ሰላም ሰላም ሰላም፣ ውድ የቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እሺ፣ ዛሬ በአዲስ ስራ ነው ይዤላችሁ የመጣሁት። ምንድን ነው ይዤላችሁ የመጣሁት? በጣም አሪፍ ዌብሳይት ነው ማስተዋወቃችሁ፣ ትወዱታላችሁ። በተለይ ጌም መጫወት ለምትወዱ በጣም አሪፍ ዌብሳይት ነው ይዤላችሁ የመጣሁት። ጌም በስልካችሁ መጫወት ለምትወዱ በቀላሉ መጫወት የምችሉበትን ነው። እዛ ላይ የተለያዩ ብዙ ጌሞችን የምታገኙበት ዌብሳይት ነው። በጣም አሪፍ ዌብሳይት ነው። አሁን ላሳያችሁ። ክሮም ላይ እንገባና ክሮም ላይ ትገቡና እዚህ ጋር ምን ብላችሁ ትጽፋላችሁ? ፖኪ ዶት ኮም POKI ዶት ታረጉና ኮም ትላላችሁ። ከዛ በኋላ ይህን ሰርች ታረጋላችሁ። ልክ እንደዚህ ከጻፋችሁ በኋላ ሰርች ታረጋላችሁ። ሰርች ስታደርጉት እንደዚህ የተለያዩ ጌሞች ይመጣሏችኋል። ጌም ለምትወዱ ያው ብዙ አይነት ጌሞች እዚህ ዌብሳይት ላይ ታገኛላችሁ። እዚህ ውስጥ እናንተ የፈለጋችሁትን ደስ የሚላችሁ መርጣችሁ መጫወት ትችላላችሁ። እዚህ ውስጥ ማለት ነው። በጣም ብዙ ወደ ላይ ከፍ እያደረግኩ እያሳየኋችሁ ነው። ያው ከእነዚህ ውስጥ መርጣችሁ መጫወት ትችላላችሁ። ነው ለምሳሌ አንዱን መርጬ ላሳያችሁ፣ ይሄኛውን መርጬ ላሳያችሁ፣ ይሄኛውን ላሳያችሁ። ሰብዌይ ሰርፈርስ የሚለውን እሱን መርጬ ላሳያችሁ። ይህን እንጫወተዋለን። የተወሰነ ጠብቁት፣ ይከፍታል። ትንሽ እንጠብቀዋለን፣ ይከፍታል። መቶ እስኪሞላ ድረስ ነው። መቶ እስከሚሞላ ነው። አሁን ይከፍታል። ያው እሺ፣ አሁን ፕረስ ይህ እንደዚህ እያደረጋችሁ መጫወት ትችላላችሁ። እኔ አፈረስ መጫወት እንደዚህ እያደረጋችሁ መጫወት ትችላላችሁ። እንደዚህ እያደረጋችሁ እናንተ ደስ ያላችሁን እዚህ ውስጥ እየመረጣችሁ መጫወት ትችላላችሁ። ጌሞችን እናንተ ደስ የሚላችሁ በጣም ብዙ አይነት አማራጮች ጌሞች አሉ። ብዙ የመኪና አለ፣ ብዙ ጌሞች አሉ። እዚህ ውስጥ ታገኛላችሁ። ደስ ያላችሁ መምረጥ ትችላላችሁ። እና እንደምትወዱት ተስፋ አደርጋለሁ። ጌም መጫወት ለምትወዱ በስልካችሁ ይህንን ዌብሳይት ተጠቀሙ። ክሮም ላይ ገብታችሁ ይህንን ተጠቀሙ። የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር በማድረግ ለሌሎች እንዲደርስ፣ ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ እንድሰራላችሁ የምትፈልጉት ቪዲዮ ካለ በውስጥም በኮሜንት መጠየቅ ትችላላችሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።